ሰላም ሰላም ውድ የቻናሌ ቤተሰቦች እኔ ደነኝ እንኳን ወደ ዩኒቲ ቻናል በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ እንድትቀላቀሉ በአክብሮት እጠይቃለሁኝ። ዛሬ የምንሰራው ያው የቺያ ሲድ አሰራር ነው። ብዙ ልጆች ቺያ ሲድን በአማርኛ እንትን የለውም የተተረጎመ አይደለም። ምክንያቱም ጉግል ላይ ሰርች ሲደረግ ስለ ቺያ ሲድ በእንግሊዝኛ እንጂ በአማርኛ ስሙን ምን እንደሆነ እንኳን አላወኩትም። እና ቺያ ሲድ ደግሞ በውስጡ ብዙ ንጥረ ነገሮችን የያዘ ሲሆን ከነኚህ ጥቅሞች መካከል 101 ፋይበሮችን ይዟል። በሄልት በናቪት የሆኑ ንጥረ ነገሮችን ይዟል። ከነኚህ መካከል ለምሳሌ አሁን ክብደት ለመቀነስ፣ ለጨጓራ ምግብ ዳይጀስት ለማድረግ ለማፋጠን እንዲሁም ደግሞ ለልብ ድካም ያለባቸው ሰዎችን ቺያ ሲድ ለፀጉር መነቃቀል፣ የፀጉር እድገትን እንዲሁም የቆዳ ንጻትን ይከላከላል። ቺያ ሲድ በውስጡ ብዙ የሆኑ ፋይበሮችንና ንጥረ ነገሮችን ይዟል። እና አሰራሩ ደግሞ በጣም ቀላል ነው። ምንም ነገር አያስፈልገውም። ውሃና ያን ቺያ ሲዱን ብቻ ነው የሚያስፈልገው። እኔ እዚህ ጋር የሰራሁት አለኝ ኦሬዲ ጨርሻለሁ። እኔ ለ3 ቀን ነበር የሰራሁትኝ። ይሄንን ጨርሻለሁኝ። በውሃ ብቻ በጥብጠን አንድ ማንኪያ ብቻ ነው የምንጠቀመው። እኔ ይሄ ሰርቼ አስቀምጫለሁ። የተሰራ ነው። እዚህ ጋር ያው ለእናንተ ለማሳየት ያክል እዚህ ጋር ሌላ ሰራለሁ። እዚህ ጋር አንድ ምሰራበትን ሳህን አዘጋጅቻለሁኝ። ጎድጓዳ ሳህን ማለት ነው። ጎድጓዳ ሳህን ወይ ማንኛውም ክዳን ያለው እቃ መጠቀም ትችላላችሁ። እዚህ ጋር 3 ማንኪያ የሚሆን ቺያ ሲድ ተጠቅሜያለሁ። ይሄንን ማለት ነው። እኔ 3 ማንኪያ አድርጌያለሁ። መጨመርም መቀነስም ትችላላችሁ። ብዙ የምፈልጉ ከሆነ በዛ አድርጋችሁ ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እኔ ግን ትንሽ ነው የምሰራው። ፍሪጅ ውስጥ አስቀምጠዋለሁኝ። ፍሪጅ ውስጥ አሳድረዋለሁኝ እና ያው ሲያድር እንደዚህ ይወፍራል ማለት ነው። ትንሽ ይዝለገለጋል። ያው ሲዝለገለግ ትንሽ ሊዘጋ ይችላል፣ ግን ያው ቤኔፊቱን በማየት መጠቀም ይኖርብናል። ኦርጋኒኩን ካገኛችሁ ኦርጋኒኩን ብትጠቀሙ በጣም አሪፍ ነው። ኦርጋኒኩን የማታገኙ ልጆች ደግሞ ይሄንን ራሱ ብትጠቀሙ በጣም አሪፍ ነው። chia seed እኔ ሳነብ ያገኘሁትን chia seeds contain large amount of fiber and omega fatty acid of high quality in protein, several essential mineral and antioxidant. They may improve digestive health and blood level of heart